جبي لينغاباس نلور دم University لينغاباس نللي أو ولت غرام يعجبون نقروش على لو عندنا يوم كمبيوتر ساينس نو يسوفتير إنجينج لغبا ميلون نقدر نقولهم. so من تنو غرام يعجب واتشون نقروش لما تنو غرام ينعجب ميلون نقدر عندنا نقروش ولا تنيا غرام يعجب واتون فيكس نارق وادن تكلم يوم نقدر نقروش على لو يا ويا ترى روتن عندنا ولا سايبر سكيورتي مياس فلوجو تنقدر ودمو لا كمبيوتر بدرزي وده هاكينج ستافس نقبا مياس فلوجو فيلدوش يتنيا واتشو كمبيوتر ساينس نو يسوفتير إنجينج تونا من نعلم أصلا أبراشون كويس. سلام دينا شو ناتان يعني قديك تنش متفافات بولا تملش حلو تنش تمرت النصرة سرالت متشينو عاون جنت ملش سنال لأن غرامي غرامي برنامج تيجي لا شو متشالو I think تودو تار لا شو سمونو ل ينورانان ماذا سام لأن لازم تجا هنا support لما سعيت لازم تجا اديس كونا subscribe بلون deep support تجا لما سعيت إيه فيديو لايك مرة كاتشان ترسو بيانس and هلا متام سالك አሁን ደዛርኩትና ለቀጣዮቹ ፕሮግራሞች ሰፖርት ማረጋችሁን አትርሱ ማለት ነው አለን በሉስቲ ስለጠፋችሁ ስለጠፋው ነው ለካ ስለዚህ ይሄን ነገር እንግዲህ ኮምፒውተር ሳይንስ ሶፍትዌር ኢንጂነሪንግ ለማለት ስናይ እንግዲህ መጀመሪያ ወዴት ነው የሚሄደው ወደ ጎግል ነው የሚሄደው ሶ ጎግል ላይ ሄደን ሰርች ስናረግ ኮምፒውተር ሳይንስን ምን ይለዋል ኮምፒውተር ሳይንስ ስታዲ አባውት ኮምፒውተር ላይክ አልጎሪዝሞች እንዴት ኮምፒውተር ይሰራል ስለ ኮምፒውተር ስትራክቸር ስለ ኮምፒውተር ሃርድዌር ስለ ኮምፒውተር ሶፍትዌሮች ነው የሚያጠናው ይላል እና ኦቨርኦል ኦልሞስት ሁሉ ነገር ነው የሚያጠናው ኮምፒውተር ሳይንስ ላይ ሲሆን ማለት ነው ሶፍትዌር ኢንጂነሪንግ ላይ ሲሆን ደግሞ ስፔሲፊክ የሆነ ነገር ላይክ ኮምፒውተር ሶፍትዌር ላይ ሆኖ እንዴት ሶፍትዌሩን ዲዛይን ይደረጋል እንዴት ዴቨሎፕ ይደረጋል maintain ይደረጋል test ይደረጋል evaluate deploy ይደረጋል ምንም ነገሮች ነው የሚያጠናው so software engineering ከሆነ software ነው ለከ ስሙ እንደሚነግረን software engineering so software ነው engineer መታረጉት ማለት ነው engineering ማለት የሆነ something build up ምናምን ማድረግ ስለሆነ ዛው computer software ላይ ብቻ ማለት specific የሆነ ነገር ላይ ግን ኢትዮጵያ ውስጥ almost እኛ ሀገር ላይ still ባለው ነገር ውጭ ያሉት ነገሮች ሁሉ ነገር still implement አይደረጉማ even ትምህርት ቤት high school እና ምታስተውሱ ምን ማራቾ ነገሮች እኛውን ሞር ቲዮሪ ነው ውጭ ያሉ ሰዎች ደግሞ ፕራክቲካል ነገር ያያሉ ኖርማሊ እኛም ያያየ ነው አይደል ግን ዛት ማች አልዳ እንትን አላለም አልተስፋፋምና ኢትዮጵያ ውስጥም እንደዛው ነው ላይክ እዚ ነገርኳችሁ ሚኒንግ ላይክ ኮምፒውተር ሳይንስ እና ሶፍትዌር ኢንጂነሪንግ ላይክ ጎግል ላይ ያያናቸው ነገሮች ሪሊ ኢትዮጵያ ላይ መጥተው ኢምፕሊመንት አይደረጉም ምን አለ መሰላችሁ ይሄ አንድ አንድ ሰዎች ለማጣራት ሞክሬ ነበር በዚህ ጉዳይ ላይ ማለት ነው ኮንፊውዝ የሚያረጋው ነገር ይሄ ነው እዛ ጎግል የምታገኙት ነገርና ሰው መጠይቁት ነገር ግራ ያጋባል አሁን ግራ ከመያጋቡ ነገሮች ልንገራችሁ መጀመሪያው ኢትዮጵያ ውስጥ ላይክ ከግቢ ግቢ ከዩኒቨርሲቲ ዩኒቨርሲቲ የሚኖሩ ነገሮች ይለያያሉ ሶ ዩን ዩኒቨርሲቲ ላይ የሚማር ተማሪ ሲጠይቁና ሌላ ዩኒቨርሲቲ ላይ የሚማር ተማሪ ሲጠይቁ ያለው ነገር ሴም አይደለም አንደኛው ተማሪ እንደዚህ ነው ምንማሩ ይላችሁ ይችላል ዝኛው ጋር ደግሞ ያለው ሌላ ነገር ነው ምንማሩ ይላችኋል ስለዚህ ይሄ ነገር ማን ግራ ያጋባል ሶ ኦልሞስት አሁን ተቀላል አርጌ አንድ አሁን እኔ ከአዲስ አበባ ዩኒቨርሲቲ ከአዲስ አበባ ሳይንስ እና ቴክኖሎጂ ዩኒቨርሲቲ ከአዳማ ሳይንስ እና ቴክኖሎጂ ዩኒቨርሲቲ እና ከባህር ዳር አንድ አንድ ሰዎች ለመጣሪ የቀመከረ ነበርና መረጃ ለመሰብሰብ ማለት ነው እና እንደነገሩኝ ከሆነ በእነሱ ግቢ ለምሳሌ አሁን አንዱን ሶፍትዌር ኢንጂነሪንግ እና ኮምፒውተር ሳይንስ ተማሪዎች ጠይቅ ኦልሞስት የሚማሩት ነገር ሴም ነው ያለኝና ኮምፒውተር ሳይንስ ተማሪዎቹም ላይክ ይሄ ኮምፒውተር ሳይንስ ላይ ቀደም የነገርኳችሁ አለ አይደል ኮምፒውተር ሳይንስ ሲሆን ስለ ሃርድዌር አልጎሪዝም ያጠናል ብያችኋለሁ ልክ እንደዛ እነዚህኞቹ ላይም ሶፍትዌር ኢንጂነሪንግ ተማሪ ሆነው ስለ AI ማሽን ለርኒንግ ኢንተርኔት ፕሮግራሚንግ ኔትወርኪንግ ዳታቤዝ ምናምን ያያሉ ማለት ነው አሁን ባለው ብዙ ማለት ከምንወስዳቸው ነው ሶፍትዌር ተማሪ ነው እና እነሱ ጋር የሚያል የተለያየ የለም በፕሮግራሚንግ ላንጉጅ ተመሳሳይ ዮፍተርነን ነው ኦኬ እሺ ማጥናት ኔትወርኪንግ ምናምን ነገር እኛ እንስዳለን እነሱ በሲግናል ምናምን ነገር ኔትወርክ ነገር አለ ብዙ ልዩነት የለው ኦኬ እንትን ኮምፒውተር ሳይንስ ላይ ሁሉንም ነካነካ ያረጋጉታል ሶፍትዌር ላይ ሆነ አንዱ ላይ ፎከስ የሚያረጋጉት ምናምን አሉ በጣም እሱ ጋር አሁን እኛ ምን ሰራ ፕሮጀክት እንስጠቀም እነሱ ጋር ምንም ትኩረት አይሰጣቸውም ጃቫ ይማራሉ ግን ምን ፈጥነው ነገር ሁሉ ተመሳሳይ አይደለም ኦኬ ሶ ኦልሞስት አልጎሪዝምን ፓርት ሁሉም ኦልሞስት ሁሉ ነገር እንዴት ይሰራል የሚለው ነገሮችም በእንተን ደረጃ ይወስዳሉ በእነሱ በነገሩ ደረጃ ማለት ነው እንዲሁም ደግሞ የባህር ዳር ዩኒቨርሲቲ ተማሪዎች ደግሞ ስጠይቅ ምንድነው ልዩነቱ ስለ ኦልሞስት ሴም ነው ግን ሶፍትዌር ኢንጂነሪንግ ላይ ከሆናችሁ ዛት ማች ቲዮሪና ኮንሰፕት ነው ማት ሶር ካልኩሌሽን ብዙ የለም ብሎኛል እንደ ባህር ዳር ተማሪ እንደነገረኝ ከሆነ እና ኮምፒውተር ሳይንስ ላይ ከሆነ ደግሞ ሞር ማትስ ነገሮች ይበዙታል ካልኩሌሽን ይበዛዋል አለኝ
እና እኔም በግሌ የአዲስ አበባ ዩኒቨርሲቲ የአዲስ አበባ ሳይንስ እና ቴክኖሎጂ ዩኒቨርሲቲ የሶፍትዌር ኢንጂነሪንግ እና የአዲስ አበባ ዩኒቨርሲቲ የኮምፒውተር ሳይንስ ኮርስ ሊስታቸው ለማየት ሞክሬ ነበርና ኦልሞስት እዛ ላይ የሚያሉት ነገሮች ኦልሞስት ተመሳሳይ ናቸው። ላይክ ሶፍትዌር ኢንጂነሪንግ ላይ የሚሰጡት ነገሮች እዚ አፍቱ ሶፍትዌር ኢንጂነሪንግ ላይ የሚሰጡት ነገሮች የአዲስ አበባ ዩኒቨርሲቲ ኮምፒውተር ሳይንስ ተማሪዎች ላይ የሚሰጡ ኮርሶች አይቻለሁ። ስለዚህ ኦልሞስት ሴም ናቸው ግን computer science and software engineering ሲሆን ትንሽ ኮዲንግ ይበዛዋል አሉ። ሌላ የነገሩኝ ነገር ኮዲንግ እንደሚበዛው ነው። ሶ ኦልሞስት ብዙ ነገር ዴቨሎፕ ታረጋላችሁ አይ ቲንክ ሶፍትዌር ኢንጂነሪንግ ላይ ከሆናችሁ ማለት ነው። ያው ኢንጂነሪንግ ስለሆነ እና ስክሪን ላይ እንደምታዩት የአስቱም የአስቱ ላይ እንደምታያቸው በጣም ብዙ ነገሮች አሉት። ላይክ ኢንተርኔት ፕሮግራሚንግ ያልኳችሁ ጀምራችሁ ኦልሞስት ይሄ ዳታቤዝ ኔትወርኪንግ ፈንዳሜንታል ፕሮግራሚንግ operating system ምናምን ነገር almost እዚ ላይ ያሉ computer graphics embedded system አሁን almost hardware ነገር ነውና ለcomputer science ተማሪ ነበር መሰጠት ያለበት ግን software engineering ላይ ነው ያለው just አለበት ስላችሁ ቅድም ባወራ ነው በdefinition አንጻር ማለት ነው። so እንደዚህ አይነት ነገሮች ስላሉ ኢትዮጵያ ላይ ዛት ማች እንትን አይደረግም ግን still አንዳንዶቹ እንደነገሩኝ የእንትኑ ችግር ነው እንጂ ይሄ የትምርቱ ስምር ነው ተመማር ማስተማር ሳይሆን ይሄ ትምርቱ ስትራክቸር አለ አይደል የሚሰጥበት ወይ ኮርሶቹ የነሱ ችግር ነው እንጂ እንትኑ በትክክል ነበር ጎግል ላይ ያሉት ነገሮች ትክክል ነበሩ ብለውናል ማለት ነው። ሌላው በሳይበር ሴኩሪቲ አንጻር ስናየው ደግሞ ለኛ ፊልድ ለኛ ሞድ ምን ሰራበት ፊልድ ላይ የትኛው ይሻላል ለሚለውን ስናይ ደግሞ ነገር እንደነገርኳችሁ ኮምፒውተር ላይክ ሳይበር ሴኩሪቲ ምን አለው ብዙ ነገሮች የብዙ እቀቶች ኮምቢኔሽን ነው። ላይክ ፕሮግራሚንግ አለው በውስጡ ኔትወርኪንግ አለው ዳታቤዝ አለው ኖርማል ሎጂኮች ይኖርታል ምናምን። ስለዚህ እነዚህን ሁሉ አንድ ላይ ስለሚያደርግ ይሄን ነገር ደግሞ በስታንዳርዱ ስናስበው ወደ ኮምፒውተር ሳይንስ ይቀርባል ሞር ኮምፒውተር ሳይንስ ለሳይበር ሴኩሪቲ ይቀርባል። ነገር ግን ኢትዮጵያ ላይ እንደነገርኳችሁ ኦልሞስት ከሶፍትዌር ኢንጂነሪንግ ላይ ሴም ስለሆኑ አንድ በአንዱ ብትገቡም በሁለቱ ትሰራላችሁ። ግን ሲል ሳይበር ሴኩሪቲ ስለ ኮምፒውተር ሳይንስ ስለገባችሁ ሳይበር ሴኩሪቲ ትችላላችሁ ማለት አይደለም። ሳይበር ሴኩሪቲ ከዚህ በፊትም አይተነዋል ኦልሬዲ እና በጣም ብዙ ነገሮቹ በራሳችሁ ዲግ የምታረጉት ነገር ነው። ስለዚህ በራሳችሁ ነው የምትሰሩት ወይ ሳይበር ሴኩሪቲ ላይ ግን ያው ሞር ሂ ኔትወርኪንግ ምናምን ማታቁ ከሆነ ትንሽ ቤዚክ ይሰጣችኋል በሚለው ኮምፒውተር ሳይንስ ብትገቡ ይኖራችኋል ቤዚኩ ማለት ነው ከምንም ካለማወቅ ያ አንጻር ማለት ነው። ግን ኢትዮጵያ ላይ ኦልሞስት ሶፍትዌር ኢንጂነሪንግ ላይ ብትገቡ ኔትወርኪንግ ስለሚሰጣችሁ ምንም እንትን አያረጋችሁ እና ያለው ነገር አሁን ጋር ኢንጂነሪንግ የመግባትና የማትስ እና ፊዚክስ ጉዳይ ነው። ሶ እነሱ ላይ እንትን ካላችሁ በኋላ ኦልሞስት ሶፍትዌር ኢንጂነሪንግ ብትገቡ ኮምፒውተር ሳይንስ ብትገቡ same ነው የሚሆነው ማለት ለእናንተ። ሌላው እንግዲህ በስራው ዓለም ላይ ስናነጻጽረው ነው በስራው ዓለም ላይ ስናየው ለስፔሲፊክ ይሄ ከፍሪላንስ ኢትዮጵያና ኢትዮ ጆብስ እና የሚባሉ ነገሮች ለማየት ሞክሬ ነበር። ስፔሲፊክ ለሶፍትዌር ኢንጂነሪንግ ተማሪዎች ብቻ ተብሎ ወር ደግሞ ለኮምፒውተር ሳይንስ ተማሪዎች ብቻ ተብሎ የሚሰጥ አይነት የሚወጣ አይነት ስራ ላይ ያየሁት ለክ የሆነ ዲቨሎፐር ወር ደግሞ የሆነ አይቲ እና መሰል ፊልዶች ምናምን አይነት የሚሉ ነገሮች ናቸው ሪኳየርመንቶቹ። ዳት ሚንስ በኮምፒውተር ሳይንስም ይሁን በሶፍትዌር ኢንጂነሪንግም ይሁን በኮምፒውተር ኢንጂነሪንግም አይቲም ይሁን ምናምን በሁሉም በቃ ሴም የሆነ ስራ ነው የሚኖረው። እና በአሁን ሰዓት ላይ ሞስት ካምፓኒዎቹ የሚያሰሩት አይነት ስራ ምንድነው ይሄ ዲቨሎፕመንት ፉል ስታክ ኦር ፍሮንት ኤንድ ምናምን ነው። ሶ ለነሱ ደግሞ ስቲል ማንኛውም ሰው ተነስቶ እንትን መስራት ይችላል ዩቲዩብ ላይ ስላሉ ማለት ነው። ግን ችግሩ ምንድነው ሜቢ ዲግሪ ጠይቃሉ እነዚህ ሰዎች። ሶ ዲግሪ ካስፈለገ ድንገት ያው በኮምፒውተር ሳይንስ ወይ በሶፍትዌር ኢንጂነሪንግ ይኖራቸዋል። ሶ በአንዱ ትገባላችሁ ማለት ነው። ግን ሲል ዲቨሎፐር ስትሆኑ አሁን አስቡት እናንተ ብቻ አላችሁ ወደዚህ ፊልድ እንግዲህ የመጣው ያለው በጣም ብዙ ሰዎች አሉ። ምክንያቱም በአሁን ሰዓት ያበላል ኦር ደግሞ ብዙ ብር ያስከፍላል ተብሎ የሚታሰብበት አይነት ፊልድ ይሄ ነው ኮምፒውተር ሳይንስ ኦር ሶፍትዌር ኢንጂነሪንግ ኦር ኦልሞስት ኦቨር ይሄ አይቲ ፊልዶች ማለት ነው። ስለዚህ ሁሉም ሰዎች ወደዚህ ፊልድ እየገቡ ነው። ስለዚህ ሁሉም ሰው ከገባ ደግሞ ምንድነው ይሄ ውድድሩን በጣም ያጠነክሩታልና በጣም ጎበዝ ጎበዝ ልጆች ይመጣሉ ምናምን ሰው ወደ ስራ ዓለም ለመግባት ተመክሩ ስቲል እንትን ይላል። የባላችሁ ነገር ሜቢ ፍሪላንሰር ምናምን ስትሆኑም ሜቢ ፍሪላንሰር ይብል ለመሆን በጣም ጠንከራችሁ ሰርታችሁ ብዙ ላይክ ሪፑቴሽን ሊኖራችሁ ይገባል። ያው ደግሞ ጎበዝ መሆን አለባችሁ ዲቨሎፕ የምታረጋጓቸው ፖርትፎሊዮዎቻችሁ ምናምን ይሄ ከዚህ በፊት የሰራችኋቸው ነገሮች ምናምን ላስፈልጉ ይችላሉ። ስለዚህ ምንድነው ታረጋጉት ግቢ ነው የኔ ቅድ እንደኔ ቅድ ከሆነ ግቢ ከገባው በኋላ ራሴን ላይክ ሞር ኢምፕሩቭ ነው ማረጋው ማለት ነው አሁን ላይ እንደማረገው ማለት ነው። ሶ ሳይበር ሴኩሪቲ ላይ እስካሁንም ተሰሩ አይነት ሰዎች ከሆናችሁ ታቆታላችሁ ራሳችሁን ነው ሞስ መስተስተምሩት። ስለዚህ ግቢ ላይም ከገባችሁ በኋላ የራሳችሁን ፖርትፎሊዮቻችሁን ከዚህ በፊት የሚሰሯቸው ነገር ለስራው አለምፈልጉ ከሆነ እነሱ ነገር ማዘጋጀት ነው። ሁለተኛ ጀስት ዲሲፕሊን ሆናችሁ የተለያዩ ነገሮችን ራሳችሁ ማስተማር ነው።
እዚህ ግቢ ከሰለገባችሁ ብቻ ፕሮፌሽናል ይሆናችሁ ሶፍትዌር ኢንጂነር ትሆናላችሁ ማለት አይደለም ስትመረቁ ግን የሶፍትዌር ኢንጂነሪንግ እውቀቱ ይኖራችኋል ግን የሆነ ሰው ደግሞ ሞር ስለ ሶፍትዌር ኢንጂነሪንግ የሚያነብሰው ይሄ አስተማሪዎቹ ሌክቸሮቹ የሚሰጡት ነገር ሞር ፈርዘር የሚሄድበት ሰው ተሻለ ሶፍትዌር ኢንጂነሪንግ ኢንጂነር ይሆናል ብዬ አስባለሁ ኢንጂነር እና ለማንኛውም እሱን ያለው ነገር ማለት ነው ስለዚህ በስራው ላይ ምንም አይነት ሐሳብ ዛትማችን እንተና ያስፈልጋችሁ እና ሜቢ እኔ አሁን ከነዚህ ነገሮች አይቼ ኢንጂነር የሚባለውን ስም ፈልገ ነው እንዲሁም ደግሞ ዛትማች እንተን ምንድን ነው ዲቨሎፕም የማረግ አንዳንድ ፍሪ ታይም ላይ አላ ብዙ ስራ ለመስራት ስለሚያስፈልግ እነሱ ላይ ለመግባት ያል ዘምብዬ ሶፍትዌር ኢንጂነሪንግ ገብቻለሁ አስቱ ማለት አዲስ አበባ ሳይንስ እና ቴክኖሎጂ ዩኒቨርሲቲ ሶ እዛ ይደረሳችሁ ሰዎች ወር ደግሞ እዛ ያላችሁ ሰዎች ካላችሁ መጣላችኋለሁ ማለት ነው እና መንገድ ሲጠፋ ይመናም በዚህ ከታጠፍትልኝ ያላችሁ ኖርማሊ አስቱ እንኳን አንድርቆ ይቻላል ግን አይጠፋኝም ብቻ መጣለሁ እዛ ካላችሁ እንገናኛለን የሚለውን ለማውራት ነው እና የሰሌላው ያልነገርኳችሁ ሜቢ አስቱ ላይ አዲስ አበባ ሳይንስ እና ቴክኖሎጂ ዩኒቨርሲቲ ከፍሬሽማን ኮርስ በኋላ ሶፍትዌር ኢንጂነሪንግ ለመግባት ሲል ፈተና አለው ያው ከፍሬሽማን በኋላ እና ፈተናዎቹ ማትስ እና ኢምቤድድ ሲስተም ይባላል ትምህርቶች ናቸው ብለኛል ሶ ከነዚህ ፈተና በኋላ ሶፍትዌር ኢንጂነሪንግ ትጀምራላችሁ ማለት ከፍሬሽማን በኋላ ከአንድ አመት በኋላ ስለዚህ ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስላል እንደወዳችሁ ተስፋ አረጋለሁ ስለዚህ ከወዳችሁት ላይክ ማድረጋችሁን አትርሱ ለዚህ ቻናል አዲስ ከሆናችሁ ደግሞ ሰብስክራይብ በሉ በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ከዚህ በፊት ያመለጣችሁን ቪዲዮዎች ላይክ አድርጓቸው አይ ቲንክ ሰሞኑን አዳዲስ ያሰብኳቸው ገራሚ ነገሮች አሉ እነሱን ይዤላችሁ እስከመጣ ድረስ ሰላም